የቀዳሚ ከሰዓት ልዩ የባል ዝግጅቶች ወደ እናንተ እየደረሱ ይገኛሉ። ደግመን ደጋግመን እንኳን አደረሳችሁ እንላለን። ድርሹ ዳናና ኮሜዲያን እንዲሁም ደግሞ ማጂሽያን አሰፋ የባል ልዩ እንግዶቻችን ናቸው። እንኳን በደህና መጣችሁ ለማለት እንኳን ደህና ቆያችሁን እንላችሁ። አለን አለን ሁሉ ሰላም ሁሉ ሰላም አሉሽያን አለን። ብዙ ጊዜ የበዓላት ከዋናው ቀን ዋዜማና ማግስት በጣም ደስ ይለናል የሚሉ ሰዎች አሉ። ከየትኛው ናችሁ እናንተ? እኔ ሁለቱም ይመቸኛል። ዋዜማ ማግስት ዋዜማ ሞር ደሞ በጣም ደስ ይለኛል። ዋዜማ ደስ ይላል። የሆነ ነገር በዓል እንደሆነ ስታስብ ምናምን ነገር የሆነ የሚፈጥረው የሆነ ስሜት አለ። እንደገና ደሞ ከበዓል በፊት ያለ ይሄ አካባቢያችን ላይ ቤታችን ላይ ምናየው ድባብ በራሱ ሚናፍቅ ነውና ጋሽ ድባቡ እኔ ያው በዓል ነኝ አይደለም በዓል ተጨምሮ ቢድርብ ነው የሚሆነው ነገር። ዛሬ ደግሞ ቅዳሜ ዛሬ ነው ቅዳሜ አይደለ? ቅዳሜ ደግሞ ያው የገና በዓል ትላንትና ነበር ዛሬ ደግሞ ቅዳሜ ነው። ቅዳሜ በራሱ በዓል አይደለ? አዎ ድርብርብ ሆነ ማለት ነው። በጣም አሰፋ እንዴት ነህ? አለን አለን እኔ በፍቃደኝነት ራሱን ሰላቢ ብሎ የሚጠራ አይደለ? አይደለ ድርሽኩ ነው አጣችሁ ናት አይቀርብኝ ያርፋ ባይዘይ ብዙ ነገር ተወስዶብኛል ከሱ ጋር ስራ ከጀመርኩ ጀምሮ። ተረፋ አይደለም ተወስዷል ተሰርቷል ተሰርቷል። ኢቨን ሬዲዮ እየሰራ ለምሳሌ ሁለት ማይክ ሶስት ማይክ አለ ሬዲዮ ቀያይረም ምትጠቀመውና አላቀም ግን ከሄድም በኋላ ከሬዲዮ ክፍል ከሚዲያ ቴክኖሎጂ ይደወልልኛል ምራምራም ስለድርሹ ማይክ የጃመለት እኮ ታለምስል ሰላቢ ለምን እንላለን? የጃመል መሆኑ ካመጣ እኮ አጣቂ ማጸጊ ሲወሰድ አጣቂ ደስ የሚል አይታወቅም። አቤት ስጋባ ነው ለም ኪሲ ውስጥ ማን እንደሚከተብኝ አላቀም ማይክ ምናምን ዋሊት ላውጣ ሰለ ማይክ አውጣ ደና ነገር በሰርኩ አሪፍ ነው። ባይዘው እንደዚህ ሰላቢ ይበል እንጂ ለምሳሌ ድምጽ የሚያስመስሉ ኮሜዲያን አሉ። ኢሚቴት በቃ የሰው ድምጽ ብቻና የድምጽ ቡዳ ነው የሚባሉት እነሱ ደግሞ ቡዳ ምን ያልሽኝ ነው። ያንተ ልጅ ተሰጠው ምንድነው የትኛው ነው? እኔ ድምጽ ማስመሰል እና ማጂክ ማጂካ ማጂክ ትሪክ የሚባለው ነው። እኔ ላይ መለከት ማጂኮ አዎ ዛሬ በዓል ስለሆነ አብረን ነው የምንጫወተው። ሌላ ጊዜ ብቻ ነበር መሰራው ዛሬ ላይ የታግቸው ደግሞ ለምን ኦዲየንስን አዎ ያማከለ ምን ያደርግ ምትወስደው ነገር አለ ምትሰልበው ምናም ዛሬ ቀዳሚ እንደዚህ ነገር አላደረ ከዛ ከነ እንደዚህ ታ ቀዳሚና እሁድ ሰንበት ስለሆነ አይፈቀድ። በነገራችን ላይ ያገራችን ታዋቂ ሰዎች ድምጻቸው ለምሳሌ በጣም ተወዳጁ የዘነበ ሆላንድ ድምጽ በጣም ተበልተዋል ባይዘይ በዚህ አጋጣሚ ተከታተሉ ሆነ አዎ ለዘነበ ፍልፍሉ ማለ ፍልፍሉ አሉ አሰፋ ተገኝ ዶክሊም እነዚህ ሁሉ ተበልተዋል ካንዶች ወኔ ጋር ናቸው ተታ ጸጊ ያስጀምራ በተለይ እንግዲህ ካየናቸው ረጅም ጊዜ ሆነናል ዶክሊ ለከበበው ገዳ አገር ውስጥ የሚሉምና ያው ድምጻቸው ከተበላ እዚህ ባካል ለሚናፍቃቸው ሰው ወይ በነሱ ኢሚቴት አርጎ እንኳን አደረሳችሁ ማለት አለበት። አዎ ይቻላል። እስቲ በማን እንጀምር? በዘነበ ነው። በዘነበ እንዴ ከድሜ ከድሜ ከታላቅ እሺ እሺ ዘነበ ወዳ እንዴት ይላል ነው አውዳመት ድርሽዬ እንደሚታወቀው በ1980 ዓመተ ምህረት ጀምሮ አዲስ አበባ ላይ የገና በዓል እንደማከብር ሁሉም ሳውቃል። አመተ ምህረቱን ተሳስቼ ነው። እና ዛሬ የገና በዓል ልዩ በዓል ነው። እዚህ ላይ ቅዳሜ ነው። ቅዳሜ ከሰዓት ላይ ነው እየታየን ያለ ነው። እባካችሁ በተከታተሉ ኢትዮጵያ ማህበረሰቦች እንኳን በሰላም አደረሳችሁ እላለሁ። እንኳን አብራለሁ። ፈልፈሉ ቢሆን እስኪ ቤት መደንደው ወጥ ያለበት ዋሴ ማነው መደንደው እኔ ቤት እኔ ቆይ ለፍቼ ማመጣው ዶሮ ሰራን የት ነው የምትከቻት ዶሮ
እሺ ወይ እንቁላል አልጣለች ወይ ሷድ አልተረበስማ እኔ አባወራን የገር እኮ ነው የምትሰጠው አገር እኮ ነው ፈቀር ሳይበት ያልችት የስተሸቶ ይወጣል አግባ አግባ ብለውኝ ነው ኮንዶስ የከተተ እብል ነው ዘነው ወላና ፍልፍሉ ነበሩ እንቀጥል በስንቀጥ ደግሞ አሺ አሰፋ ተገኘ ማለት አሰፋ ተገኘ ሜቶች ላይ እንደው አሰፋ ተገኘ ጨዋታ አመጣች ሳነሰው የአሁን ሰሞኑን ዲያስፖራም እየገባን ነበር ያው እና ፍልፍሉ ደግሞ ያው ዲያስፖራ ቀመስም ስለሆነ ትንሽ እንትን ይልበታል ይቆራበታል ስልክ ይደወል ፍልፍሉ አላ አጣ ፍልፍሉ አላ ዘሎ ደያለ ነው አሰፋ ተገኘ አብረዋል ማለት አምረጋል ተጠው ፍልፍሉ አሽመዶና ደም ነው ከፈኛ ሲያ የሆነው ነገር አለ እንዴ ነገረኝ ያው ነው ያስወራሱ ተቆበለ አዱሎኛ ባሳተልል እነሱስ ወጡ በሎቻቸው ነው ይበጡ እኔ አንዱ ቆርቆ ቆሻኛው ቆላ ቤቱ ሳለሉ ሳልቆርጥ ለቦትን አራተው ፍልፍሉ እኔ ፍልፍሉ አንተ ሰበለ ሰው ስላንተ መልካም ሲያስብ ከፉ ያሰቡልን ነው የሚመስል እኔ እሳ ስቀበል ወለታ ስላለብኝ ስለተቀበሉኝ ነው እንጂ እኔ ምን ዲያስፖራ ምን ያረጋልኝ በርግጥ አልክድም ኪሴን ያሳፎታል እቺ አበረ መሰሱ በዞ ነው ተው ይቀርበ አሺ እኔ ላተብየ ወለረ መሰሱ ይሄው ባለፈው ሁለት ሁለት ሶስት ዲያስፖራ ተቀብዬ በጣው ቤት ሁለቱን ሁለት ክፍል ለብሬ ፓርቲሽን አድርጊ አከራይ አስገባቸው አንዷ ቆንጂ የነገር ነች ምን አባቱ ሳለውን አስገባው ለካ ባለቤቴ ነገር ስትሰረዳ ሁሉልኛል ማታ ለሽንት ስወጣ ስድስት ሰዓት ላይ መብራት አብርታ እንደ በሽተኛ ትከተለኛለች እዳቸ ማን ነው ነሽዳው ሰላል ለካ ሷ ባለፈው ቺቢ አዲስ የመጣቸው እንግዳ ዲያስፖራ ገዘብ አደኝ ብር አለኝ ግን ሰደፋ ስቀድ አንድ ቀን እንኳን ቤተሰብ ሳልመሰረት ብቻዬን አፍቱን እየቀራው ያለች ስትሰቀሰቅ አብራን ሆዲያን ታቁታላችሁ ባዶ ነው አዎ አይችልም አይችልም አልችልም አበልጦኝ ብቻልኝ ባረግዘልሽ ብዬ ለካ ባለቤቴ እየሰምታን ወሮ ያስረብዝሽ ያልኳት መሰለኝ ይሄው ቀን ሙሉ ከሷ ጋር ብሬ ነው ሙሉ ባመሰል አሴ ደሙ ያንተ ባለቤት አቃታለሁ ኃይለኛ ነው ችግርም ተዳደረ ነው የሚፈርሰው ብሎ አስተቀበለ ወይፍልፍል በጣም ልዩና ሰጊ ያዳመጠች እንደዚህ ትዞራለች ቼክ ታረጋለች በጆሮ ብቻ ነው የምትመጣው እኔ እንደዚህ ብዬ ብሰማው ራሱ ፍልፍሉ ነው ይመስላል ባላየው አንተ ማለት በጣም እንዲ ነው ይሄን ሁሉ ችዬ ነው እየሰራው ያለው አይዱሽ በጣም ጥሩ ነገር ነው ባለፈውም አንድ ወንድማችን እንደዚህ ኮሜዲያን ያሲን ነበር አዎ ማን ነበር ስሙ ያሲን ረጂ በጣም ጎበዝ ልጅ ዛሬ ደግሞ ታደሰን አሰፋ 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 ኮሜዲያን ነው ጋሻ አሰፋን እኮ ያስመሰልኩት ድምጹም ስለሚቀ አንድ ሰው ሞክሼ ሞክሼ ስለሆነ ለምን ይቀርብኛል ብዬ አዎ ነው እውነት ለመናገር በአገራችን የመዝናኛ ኢንዱስትሪ ባለፈው ማውርተናል ስፔሻሊ ኮሜዲው በጣም ያነሰ ነው ከጊዜ ወደ ጊዜ ያነሱ በቃ ማለት ለሆነ ዘመን ያህል የተወሰኑ ኮሜዲያን ነው መናየው አዳዲስ ልጆች አዳዲስ ክሬቲቭ የሆኑ ልጆች አዳዲስ ስራ ይዘው የሚመጡ ልጆች ያያየን አይደለም ዳና ኮኔክሽን እንደ ኮሜዲ ፕሮግራም እንደ መዝናኛም ይመለከተናል አዳዲስ ልጆች ማፍራት አለብንና ያመረተን ነው ለምን ያመረተን ቢ ቡድን ነበረ ትንሽ የጸባይ ችግር አለ እንደ ኤ ለማምጣት ማሪ ከዚህ ሾው በኋላ ይስተካከላል የጃመሩ ከተስተካከለ ሌላው ቀላል በልችነት ኢኮኖሚ ያን እንቁላሉን በሰራው ግዜ እንዳት ያልተቆጣች ከዛ ወደ ዶሮ ሄደ ጠሎብኝ ደሞ ዶሮ በህይወት ይያለች ከታረደች በኋላ ደስ ተለያየ ደስ ቸብላ ነገር አደረ ዶክሌ ነፍቆናል ዶክሌ እሺ ዶክሌ ዶክሌ ምን ይበላው አንኳን አደረሳችሁ ነው የሚለው አሁን ዶክሌ ያው ለምሳሌ ያው በዓል ሰሞን ነው አ የበዓል ሰሞን ሆኖ ያው እንግዲህ በላል ይጣጣልኛል የጤና ወይ ደግሞ ጤና ጣቢያ ሚኒስተር ቢሆን መግለጫ ሲሰጥ እንዴት ነው የሚሰጣው ነው በበዓል ቀን ነው ዶክሌ ዶክሌ ጤና ጥበቃ ሚኒስተር ወክሎ ቢናገር
እሺ ዶክሌ ትራችና ክብረ ስለበጣ እናመሰግናለን። እሺ እኔ በጣም ደስ ይለኛል። ባናከራችለ እንደ ኢትዮጵያ ባህላችን ማብላትና ማጣጣት በጣም የተወዘተውረ የተዘወተረ እንደሆነ አቀርብ ዶን አባካቾ የጤና ጣቢያ መሰረት የዶክተሮች አረፍ እንድሉ ምግባቸውን በአግባብና በገዘው እንድትመካከሉ አረፍ እንድሉ ምን አለበት ሻርታት ማምሮ በልጆች ባልጆች ስለሆነ አባካቾ አስበላችሁ ለናጋም ብላችሁ ብሎ ብሎ አላ በጀግና የግል ቢሆንስ የግል ሆስፒታል ተወካይ ቢሆንስ እሺ ራሱ ያው ነው ያው ነው ራሱ ደስ ብሎኛል። አው ዳማት ማጣ ደስ ብሎኛል። እንኳን ተሰላችሁ እባካችሁ ሳትጨናነቁ 24 ሰዓት ሙሉ ብሎልኝ ታጥሉኝ እና ለናንተ አይደል እንደተከፋች ነው ጋናላ ጋና ቁንጣን ያዘኝ ሻርታቴ ባለጅ ነው እሚማምር በመል ታልካሻም ምክንያት ባሉ ሳታባሉ እንዳታልፉ አባካችሁ ብሉልኝ ታጥሉኝ ያግሊ ዶክተር በስልክ ቁጥር 0940-28 ያጋኙና ያው ገበያ ነው የጀራ ጉዳይ ገበያ ስለሆነ እንደዛ ነው ይባላል። ያን እናንተ ነው የተከፈት ነው አራስ ላይ ዩቲዩብ እንደዛ ነው ይባላል። ከማች አብራም አስመላሽም አደበርግጥ ወይኔ አብሽን ደሙ በጣም እሺ አብራሻ አብራም አይቅርብን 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 እንደውም ትናንትና ነው ትንሽ ይሆነ ለአብራም አስመላሽ ግጥም ትንሽ ሞከራለች አርጫር አርግቼ ለበዓል እንዴት ብሎ ያቀርብ ነበር ቢኖር የበዓል ዕለት ነው ጠዋት ማለዳ ተነስቼ ሆዴ እንዲሰፋ ጂምናስቲክ ሰርቼ ተጣለው በሬ ቁርጤን አጭቼ ቀምሽ ባልጭ ለማዲያራሻ ተብሎ አንጀት ተጠበሰ ወቤቴም ሰጋባ ዶሮም ደረሰ ዶሮን ቀምሽ ሆዲያ ሲወጠር አረቄው ፈታልኩኝ ምግቡን እንዲሸረሽር አንዱለት ፈቱ ያልኩ አረቄ ጣሜ ለመቁረጥ እንዲሁም ደመቅ ደመቅ ለማረት ለባህል ለማሳለፍ ብዬ ባለች ተጠግቤ ሆዴ ተወጥሮ ጎረቤት ተጠራው ምግብ ቀርቧል ተብሎ አቅሌን እንዲያስቸው ሆዴ ተወጥሮ የሞት ሞቴን ሞቼ አልታዘዝ ብሎኝ የገዛ እግሮቼ ባለቤቴን ሚስቴን ተደግፌ እየተውዘከዘኩ እየተብረከረኩ እንዲያውምንም ብዬ ከጎረቤቴ ቤት እንዲያውምንም ደረስኩ። ወጡ ከያይነቱ ቀርቦልኝ ሲመጣ እኔ ቢቁለጨለጭ የሚሰራው ቤታ ሆዴ ተወጥሮ ጉርሻ መጉረስ እንኳ ቃተኛ አንድ ጉርሻ ቂጣ። የኔ ነገር ታ ባለቤቱ ጠጣ እንጂ ብላ እንጂ እያለ ሲያስተናግደኝ ሞቶ ትንሽ ለቀቅ ቢሎኝ ቀበቴ ትንሽ ለቀቅ ካለኝ ሆዴን ፈታውኝ ቀበቶ እንዲያው የሞት ሞቴ ነው ወጭ አንድ ሁለት ኩርሻ ላፊ ለክቼ በሱ ላይ አረቄን ለክቼ እንዲያው ምንም ብዬ አመስግኘ ልክ ለወጣ ስል ለካስ ቀበቶ መፍታቴን ተዘናግቶኝ ኖሮ መሳለቂያው ሆንኩኝ መኩሪያ ውጫቱ ግጥም ትናንት ገና ስለጻፍኩ ትንሽ ያረሳ ትናንትና ግጥም ልጻፍኩትና አላስኩት አሪፍ ነው አሪፍ ነው ላ ጠንቀቅ ማለት ነው እሱ የባለ ሰሞን ላይ ጠንቀቅ ይበላል ቀበቶ ፈተና እንርሳን ለማስፋት ብለሽ ፈተሽ ፉት አንድ ሁለት ካሊ ስትነሺ ያው እንደ አብርሃም አስበላሽ ጉርተኛለሽ ለማለት በጣም ድምጹን አምጥተዋል በእውነት ደግሞ በጣም ያረሳ ነው የናፈቀን ድምጽ በጣም አሪፍ እንደዛ ነገር ነው እኔ ምን ወድርሽ ባለፈው የኮሜዲያን ኮንሰርት ነበርሽ
ስለዚህ እሱ 10 ሰው ሆኖ ነው የመጣው ማለት ነው። ፕሮግራም ላይ አስተነግቃለሁ ባይዘይ አስተነግቃለሁ ምንም ነገር እንዳይከሰት አስማታይ ትሪት አልፈልግም። ደንበኛማ ክብር ነው። ደንበኛ ሳን ጎዳ ነው እንጂ ኪሰር ምን ገባው ደንበኛ ክብር ያገኘ ነው እና እስከልቀበተ በቀር ትላለህ። አዎ አልፎ ከሄደል በዓል ግን አሪፍ ነው። ጸጌ ሸጋ ነው አምሮባቸዋል። በዓል አሪፍ ነው በጣም ደስ ይላል። በቤት ላሉት ደግሞ እዚህ ላሉን አላለ ነው አጨበጨበ። በቤት ላሉት ደግሞ ቤት ላላችሁ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እኛ ኢትዮጵያውያን ያው በክፉ ደጋችን ምንደራረስ ምንተሳሰብ ፍቅር የሚያሳስበን አንድ ቤተሰብ ነን። ፍቅራችንን ያትረፍርፍልን ኢትዮጵያንም ለዘላለም ያኑርልን ብለናል። አሜን። ምርቃቱን ተቀበለን። አሜን። ትልቅ ሰው ይመርቃል። ምርቃቱን ተቀበለን። ወደ ማጂኩ ነው። ወደ እኮ አሁን እኮ ናፈቀኝ እኮ ጁላይ አጣ ያለው ትሪኮች። እሺ ያው በዓለም አይደል ቀደም ተናገር ያለው ያው እኔ ዛሬ ብቻዬን አልሰራም እናንተ ነው ማጂሽያን አርምቼ ፈቃደኛ ቀላል ነው ሁሉም ይሳተፉበት። አዎ ሁለት ናቸው። አንደኛው ለአራት ማጂሽያን ሺምሊም አሜሪካ ጎታለት ላይ ያሸነፈው ሰውዬ የሱን የመጨረሻ የሰራውን ትሪክ ነው ማሳያችሁ። ሪቪል አልተደረገም ግን ያው እኔ እንዴት እንደተሰራ ገምገሳለች። ካርታ ላይ እንዴት ናቸው? አዎ ለአራት ካርታ ኔፓ አዘለሄ ሞላ ጎደለና አንጀራ ቦጥ ላጥላጥረ ሰሪ አንዱ ባለ ትዳር ናቸውና ብዙ ጊዜ ትዳርን ከመያቃረኑ ነገሮች መካከል ሱስ ነው። አዎ ሱስ የሚጎዳ ብቻም ሳይሆን እንደዚህ አይነት የካርታ ሱስ ያለባቸው ባሎች አሉና በጣም ካርታ ከመወደዱ የተነሳ እራት ፓስታ ስትሰራ ይላል ይፖዝ አይፖዝ አንዱ እንደዚህ በካርታ ኤቢሲዲ ሲያስጠና ልጁን ከኤስ ከኤቢሲዲ እያለ ልክ ጄ ላይ ሲደርስ ጆከር አለው እንደለመደብር። እሺ ስለዚህ መጀመር ይቻላል። ምንድን ነው? አይ ችግር የለውም አብረን ሽፋርሶች ይውጡ ለጊዜው አይፈለጉ። ጆከርስ ናቸው? ጆከር ፋልስ ስለሆኑ አራት አባ ነው ጆከር። ሁለት ካርታ ከሆነ አንድ ሲ ጆከር አዲስ አሁን የድሮ ጆከር ጄ ነበር። አሁን ግን ፋልስ ራሳቸው አላቸው ነው እንዴ? እንደዚህ መጣ ራሱ ነው ይመስሉት። እኔ ነው የምትመስለው ሀያት ነች ትለኛለች እናቴ። እሺ ደርሾ ታግዘኛለች በዚህ በዚህ አብረን ስለሆነ ከተሳሳትኩ አታሳትፈኝ። ተፈወዘ ማለት አሁን ምን ወሰደሽ ምን አድርገው ከድርሹ ስለምትቀርበኝ ከሷ አይሻልም? እኔ እንዲዞሬ ሻፍል በማድረግበት ሰዓት ላይ አቁም ትኛለች ማለት ነው። ምን ትኛለች? እንደዚህ ሳደርግ የሆነ ቦታ ላይ አቁም ትለኛለች። ቀረብላችኋል መሰለኝ። አንድ ፖስ ሬዲ እንዲዞሬ እዚህ ጋር አንዴ ድጋሚ እዚህ ጋር እሺ እቺን ትወስጃለሽ። አሳያቸው አሳይሽ። እሺ ካሳይሽ በኋላ ማለት የሆነ ቦታ ከተቻት እዚህ ውስጥ እኔ ላለ ማለት አታንትን አትበየው አንድ እንዳገኘው እንጂ እሺ ካርታ አይ ቲንክ 52 ነው መሰለኝ አንድ ካርታ ያለው 52 ካርታ አለ እና 2 3 4 5 6 7 8 9 10 11 12 13 አንድ ሰው 13 ይደርሳል ብዬ አስባለሁ። ይሄ ላንተ ነው። 3 4 1 2 13 ትሮሴ ካለ ኮንከር ነው። 3 4 5 6 7 8 9 10 11 12 13 ሁለት ትሪስ አንድ ኳትሪስ የሚወጣው ማለት ነው። አንድ ሁለት 3 4 5 6 7 8 9 10 11 12 13 እንደርድሮ ማለት አይ በቃ አሁን እኔ እምላችሁን ማድረግ ነው ማለት ነው። አሁን እምላችሁን ካደረጋችሁ አራታችንን ማጂሽያን ሆነናል ማለት ነው። አቦታው ተማሪ ስራ ካንታውን ታነሳላችሁ እንደያዙ ስቴፕ ነው የሚለው መከታተል ነው። ከያዛችሁ በኋላ ወደታች እንቆጥረዋለን ማለት ነው። አንድ ያላችሁ አንድ እዚህ ላይ ጋር
አንድ ሁለት ቁጥር እናል ነገር ይሽ 3 4 5 6 7 8 9 10 11 13 አተምንኝም እንጂ እኮ መጀመሪያ 13 ነው ብዬ ነበር አንሱ እሺ ካነሳችሁ በኋላ እንዴት ካያዛችሁ በኋላ የፈልጋችሁን ካርታ አህል ከላይ ወደ ላይ እዚህ ተወረውራላችሁ ማለት ነው እዚህ ተወረው መፈልጎኔ ከላይ ዝም ብላችሁ የመሰላችሁ ትጥሩና የሆነ ሰዓት ላይ ታቆማላችሁ ማለት ነው እሺ ታሉ እንጀምር ታሉ ዝም ብላችሁ እኔኮ መጣላሉ ዲማንድ ይሻለኝ ማንሳት እሺ እሺ አንድ ብቻ ሳላችሁ ኦኬ እዚህ ጋር ይጣል ካርታ አለ ማለት ነው አሁን የተወሰነ ካርታ ጣናል ያ ስንት እንደ ካርታ እንደጣልን ግን አናውቅም አኔ ካሉ ስንት እንደጣል እሺ እንደሱ ለሌላችሁ ለተማልካችን እንዲያቅም ወረታች እንቆጥራለን ይቀርም ማለት ነው አንድ ይያል እንደዚህ ሁለት ይያላችሁ ቁጥር ይቀርረን ሶስት ወረታች አለ አራት አምስት ስድስት ሰባት ስምንት ደ ሰባት ስምንት ስለዚህ ስምንት ስምንት የእናንተ እኮ ነው አንሱ ኦሬዲ አሁን ያ መጀመሪያ ካርታ እርሹ ያዘችው ካርታ አለ አው እንዳሰነኩ ዝም ብላችሁ ያዙ እሱ በምንም ሜልኩ ማልኩ እኔ አላየሁትኝም አላቀውም እናንተ አይታችሁታል ከዛ በኋላ ካርታ ወደ 13 ተጨጫዋል የተወሰነ ካርታ ተቀንሷል አው ሶ ያቺ ካርታኛ ጋር የሞን የመቀረታ ፕሮባቢሊቲ በጣም ያነሰ ነው ማለት ነው ስለዚህ የላኛው ካርታ ብቻ ፍለፊት አስቀምጣላችሁ ይሄኛው ይካለ የላኛው ብቻ ቁጭ አላሳየው አለ ብቻ አስቀምጡ እሺ ስለዚህ ቀለ የቀረውን ትሰጡኛላችሁ ማለት ነው ይሄና አ እሺ ሶ መጀመሪያ ድሽ ሂሳብሹ ካርታ አለ አ አለ እኔም ለማን ካሪው አ አንድ ከላይ አርጋችሁ ሶ እ አ እንጨት እሺ ስለዚህ ድሽ ያዘችሁ ካርታ አለ አ ከዚህ ውስጥ ሊሆን ይችላል እኛ ውስጥ ሊሆን ይችላል ምን አቆ ታሪክ ይላል አ ግን አንድ ነገር ነው ይፈጠራል ወይ በመልበሳት የነገር ተፈጠረ ምንም አልተሰማችሁ ምንም አልተሰማኝም እሺ ሰማታችሁ ድሹ ስንት ካርታ ምን ነበር ያሹ ያ ያ ኤ ነበር ያሹ ኤ ምን ዳይመንድ ኤ ዳይመንድ ያ ስካስ ካፋር ግሽ እስቲ ካሜራማን በስማ አሳይ እኛም እናንተም ገልብጡን አሳይ ኤ ዳይመንድ አይ ኦ ሁላችንም ኤ ነው ብቻ ስለዚህ ማጂሻን ሆናችኋል ማለት ነው። ማራታችን ዛሬ እናንተ ህዝቡን ላይ ማጂሻን ለማለት አይ ነገርም እኮ አይደለም ይሄ ፍስተን ያለኩሽ ነገር አይ ጠይቃ ፈልፈሉ ቢሆን ያው ትንሽ ከፍታት ስላለው ከሰላ አጣጥሎ ነው ምንልክ እንዴ ነ አጃይብ ነው አጃይብ አላጁ ካርታው አለ አማን ወይ አማን አማን አመጣለውና ያርገ አማን አሜን አማን በዚህ ካልተከላከላችሁ ታደግኛ ሰው ስለዚህ በጨዋታ ነው መታቀዘቀዘኝ በጨዋታ ነው መታቀዘቀዘኝ አይደለ አ በጨዋታ በጣም በጣም እንግዲህ ድርሹ ያው ኮሜዲያኖች ታመርቻለሽ ይታወቃል ዳና ኮኔክሽን ስራው ይሄ ነው በጣም በቁጥር ትንሽ የሚባሉ ኮሜዲያን ቢዳረሱ 9 ናቸው ለ100 ሚሊዮን እንዴት ምናምን እንል ነበር ብዙ ጊዜ አሁን እንደዚህ የማይታወቁ በጣም ማጂከኛ እና ተአምረኛ እና ሰላም ሰዎች ይዘሽም ነው ተሻለ አሁን ሰው እንደምታዩ ማህበራዊ ድረገጽ ላይ በጣም የሚቀልዱ ልጆች አሉ የሚገራርም ጨዋታ ያላቸው ልጆች አሉ ግን ወደ ሚዲያ ስታበጩ ጨዋታ ኮሜዲ የተባለ ነገር በጠቅላላ ባላንስ ማድረግ ያስፈልጋል ለምሳሌ በሰው በዘሩ ባኗኗሩ በሃይማኖቱ በአስተሳሰቡ በአቋሙ ሁላ በሐሳቦቹ ራሱ ልትቀልጂ አይገባም እና አንዳንዴ አው መስመር አለ ይደወልሽና ድርሹዬ ያበደ ኮሜዲያን አለ አረ እኛ ነው ያፈረሰ ነው እናም ተብሎ እስቲ ያፍርሰ ያምጡት ምናምን ይመጣና ጫወታው ዘር ነክ ይሆናል ቋንቋ ነክ ይሆናል ሃይማኖት ነክ ይሆናል አይሆንም ለዛ የስ ጫወታው እኮ ሞልቷል ምናምን ይባላል አለ ግን ሚዲያ ላይ ሲመጣ ደግሞ ባላንስ ማድረግ አለብን ባህላችንን ወጋችንን ኢቭን አስተሳሰባችንን ኢትዮጵያዊነትን ያከበረ ጫወታ ካልሆነ ከቀልዱ ይልቅ ጉዳቱ ያመዝናል ለዛ በጣም ልንጠነቀቅ ይገባል በዚህ አጋጣሚ ታያላችሁ ብዙ ድረገጾች ላይ ጫወታ ይታያል ሰዎች ፈና ያረጋሉ ሜም ይሰራል ግን በምን ያህል መልኩ በምን ያህል ሁኔታ ነው የገለጸን ያለ ነው የሚለው ነገር ጥንቃቄም ለመስጠት ያህል አጥሩ ነው አሁን እሱ ነው ተገቢ ነው ለምሳሌ አሁን እኛ ቤት በዓል ሲደርስ
ማዘር ብዙ ወጪ ታስወጣለች። በቃ እንዲህ እንት ለዳቦ እንት ያስፈልጋል ወይ ለእንትኑ የተባለ ማዘር ዝርፍ ነው የሚደረገውና ከዛ በዓል ተበልቶ ያ ሁሉም ቤት እናቶች ይጠይቃሉ እንዴት ነበር ዶሮ ተመችቷቸዋል ምናምን ይባላልና ፋዘር ምን ይላል እንዴት ነው ተመቸ ዳና ምናምን ሲባል መጀመሪያ ኪሴን ነክቶ የነበረውን ጨጓራይ ወልከኝ እና እንደነት በየቤታችን እንደሳስ የሚሉ ጨዋታዎች አሉ። እነሱ ላይ ፎከስ እናርግ ለማለት ያህል ነው። ኢኮኖሚ እንኳን ችግር የለው። አዎ ብዙ ጊዜ ከኑሮ ውድነት ጋር በተያያዘ እንደውም አንዴ ሽንኩርት በጣም ተወዶ እንደ በዳይመንድ ተመስላ ነበር ታገብኛለሽ። አዎ ቀርጻም ትስቃለ በቃ በችግር ቀርጻም ዳይመንድ ስለሆነ ታደላለች ወደዚህ ዘይት ብላክ ማርኬት እየተደበቀ መጣበት ያለ ነው። አዎ በዛ በጣም ትዲባ አሪፍ ነው። እንግዲህ የበዓል ልዩ ዝግጅት ነው። ስለመጣችሁ እጅግ በጣም ነው እናመሰግነው። መልእክት ካለ እንኳን አደረሳችሁ ይሁን። ሌላም ነገር ሞድል እንስጣችሁ። ላሲ እስቲ አስተላል እኔ ልጀምር ይችላል። እሺ ያው ለገና በዓል ለጌታችን መድኃኒታችን ኢየሱስ ክርስቶስ ልደት መላው የእምነቱ ተከታዮች እንኳን በሰላም አደረሳችሁ አደረሰን። እና ድምና ግንጂ ደግሞ እዚህም ፕሮግራም ለቀዳሚ ከሳተ ላይ ስለመጣው በጣም ደስተኛ ነኝ። አመሰግናለሁ ማለት ፈልጋለሁ። ቤተሰቦቼ ጓደኞቼም ቴንክ ዩ እናመሰግናለሁ። እየተባበሩኩ ወጣግራለሁ። ተባበሩት አንድ ጓደኛ አለና ስሙ አቤል ይባል ግቢ አብሬ ተማርኩት ልጅ እና ፕሮግራም ላይ ስጠው ያበረታታይ ነበር። ግቢ ካምፓስ ጂማ ዩኒቨርሲቲ ግራጁዌት አድርጋለሁ በሜካኒካል ላይ በሜካኒካል ግራጁዌት አድርጋለሁና ጓደኛዬ ነውና ምን ይለኛል የደወለ ሁሌ ቲቪ ላይ ምናምን ስቀር አንተ እንደዛ አበረታታች ይባላል ሰሜን እንኳን አትነግርም ወይ ማለት እኔ ደግሞ አቤል ምናምን እሺ ችግር የለውም አቤል ብዬ እናገራለሁ ብዬ ነበር። የሰፈር ሰው ጨርቆስ ልጅ ነው የሰፈር ሰው ስለሚያምነኝ ስለሚያም ያባቴንም ተናገር ብሎ አቤል አረጋይ ለብራኑ እናስቴ ጓደኝሽ ቴንክ ዩ እንዳይጣሉኝ ነው ለቁም ለድሩ ሰብሰብ ጥሩም ባለት። እንግዲህ መልካም በዓል ይሁን ለመላው የክርስትና እምነት ተከታዮች። ይሄ በዓል በጣም ትልቅ በዓል ነው። ለዛ ይሄንን በዓል ስናከብር ከመቼውም ጊዜ በበለጠ አገራችን ምድራችን ሰላም እንዲሆን በመራብ በሰሜን በመስራቅ በደቡብ ሁሉ ሰላም ፍቅር እንዲሆን እንመኛለን። እናመሰግናለን በጣም። እንግዲህ ዛሬ በገና በዓል ማግስት ላይ ነው የምንገኘው። ልዩ የበዓል ዝግጅታችን ነው። ኮሜዲያኖችን እንደዚህ አዳዲስ ኮሜዲያኖችን ድርሽ ውስጥ አመጣ እኛም እናበረታታለን ደስ ይለናል። እና ዛሬ በበዓል መታችሁ በዓላችንን ድምቅ ስላደረጋችሁልን እኛም በጣም አድርገን ነው የምናመሰግነው። በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ በአጠቃላይ እንኳን ለጌታችን ልደት በሰላም አደረሳችሁ በድጋሚ ማለት እንፈልጋለን። መልካም ይህን ካልን እንግዲህ አሁንም የቅዳሜ ከሰዓት ልዩ የበዓል ፕሮግራሞች ይቀጥላሉ። አብራችሁ ቆዩ። አሲና በላሲና ገናዬ አሲና